Sade, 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 S
ቀደም ዘጠኝ የተባለችው በስተት ነው። ስለዚህ ስንት ነው? አንደኛ 13 23 ጣው፣ ሁለተኛ 6 67 ሶስተኛ 5 31 የካቲት 7 ትሬደዋለን ይላል እሺ። መላከመዊ እዮ ቤታል እቴደ መጀመሪያ አስተማሩን ከጉባኤችን ጋር አብረው ተጋባዥ ነው የመጡት ወንድማችን መላከመዊ እዮብን ቃልዎት ያሰማልን። ቤታል ቤታል እናለኝ። አይ በጣም ትሁቱ የዋሁ የፍቅር ሰው ወንጌልን የወዛው ትህትናን የወዛው ወንድማችን አባታችን የጅጅጋ ደብረ መዊ ቅዱስ ሚካኤል አስተዳዳሪ ነው። እድሜ ከጤና ጋር አይስጥል። ሁልጥ ላይ እየዞረ ነው። ሁላችሁ እንደው በቃ ተሳተፉ እሺ። ወጣቶቹ ነገም እንዲያዘጋጁ በደንብ ስጡ። ሁላችሁ የማይሰጥ ሰው እንዳይኖር አንድ ጊዜ ጣል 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 አድርጉላቸው። ጥላ በደንብ የለም። በደንብ አንድ ጊዜ ሁሉም ጋር ይዛችሁ የመጣችሁትን አስባችሁ ለእግዚአብሔር ያላችሁትን ለእግዚአብሔር ስጡ። እግዚአብሔር ደግሞ በሰፊ እጁ ይሰጣችኋል። መሽቷል መሽቷል። እሺ አንድ መዝሙር ብቻ የእኛን ዋሻነቶ ተበሉ እናቴ ጌታችን መስገዱ የእኛን ዋሻነቶ ¡Suscríbete al canal!
Yeah.